ዘይት እየረገጥን እንሸጥ ነበር እና የሚረገጠው ዘይት በጣም ነበር የሚፈልግ። አይ እኔም ቀምሼ በጣም ወድጆ ነበር በጣም በተለይ ደግሞ እዚህ ላይ እዚህ መሃል መሃል ላይ ነው። ሰላም ጤና ይስጥልኝ ውድ የምን አዲስ ተከታታዮች፣ ዛሬ እንግዲህ በከተማችን መነጋገሪያ ከሆነው ሽንት በጁስ ከሚሸጡት አካላቶች ዋነኛው ወይም መስራቹ የተባለውን ቶማስ ንጉሴን ይዘንላችሁ መጥተናል። እንዴት እናለ? አለሁ። እንዴትናቹ? ሰላም ነው። እሺ፣ እንዴት ነው ሽንት በጁስ የመስራት ሐሳቡ የመጣል? ያው እኔ ኖርማሊ ዩ ኖ ኮች ነኝ የመጣሁት። ስለ ሀገሬ በጣም አስባለሁ። ከውጪ ካለው ጀምሮ ለሀገሬ ያለኝ ፍቅርና ለሀገሬ ያለኝ ክብር ለየት ያለ ነውና በጣም ከውጪ ስትመጣ መንገድ ላይ ሰው መንገድ ላይ ሲሸና ምናምን ስታይ ይደብራል ዩ ኖ እና ይሄ ነገር ደግሞ እኔን ውስጤን ነካኝና ሰው መንገድ ላይ ከሚሸና ለምን በሃይላንድ ሸንቶ ለኔ ቢሰጠኝ እኔ ደግሞ ያንን ለመጠጥነት ላዘጋጀው በያስበኝ እና ሀገሬንም በየሆነ ደረጃ መንገድ ላይ ሽንት ሽንት ከሚሸተ ሌላ ነገር ደና ደና እንዲሸተን ብዬ ያሰብኩት ሐሳብ ነውና ለዛ ነው። በጣም ቆንጆ ሐሳብ ነው። ከዚህ በፊት የጀመርካቸው ፕሮጀክቶች ነበሩ? ያ ባይገርም በጣም ብዙ ፕሮጀክቶች ላይክ እኔ ከውጪ አብዛኛው ጊዜ ውጪ ነው የምኖረውና ውጪ በጣም ብዙ አይዲዎች ሲመጡልኝ ቀጥታ ሀገሬ ልስራ ብዬ ነው መጣውና የመጀመሪያው ሐሳብ የነበረው ላይክ በጣም 7 አመት ይሆናል መሰለኝ የአይጥ ዱለት አምጥቼ ነበርና ብዙ ጊዜ ዱለት የሚታወቀው ኢትዮጵያ ውስጥ እንደምታውቁት ወይ በበግ ነው ወይ በበሬ ነው። በሬና በግ ደግሞ ላይክ የዛን ሰዓት ነው በጣም ውድ ይሆናሉ ብዬ አሰብኩት። በዛ ሰዓት እንግዲህ በግ 300 200 ነበርና ውድ ሳይሆን በፊት እኔ ለምን አይጥ በየቦታው ምትርመጥመጥ እንስሳነች ለምን አንዷን ይዘናት ዱለት አናረገው ምናምን ቢያምጥቼ ነበር። ከዛ በጣም ሰው ወዶት እየበላ እንደውም እዛ ቤት ያለው ዱለት እየተባለ ነበር የሚመጣው እና ላይክ እንዴት ፌል እንዳደረገ ሁላ አላቅም። ላይክ እኛ ይወጣል ኢትዮጵያን ህዝብ ለመጉዳት በጣም ብዙ ሞክር ያለው ማለት ላይክ አይጥ ዱለቱን አይቶ በጣም ብዙ ሰው ይመጣ ነበር እና ላይክ በጣም ጥሩ የሄደ የነበረ ፕሮጀክት ነው። ግን አንዷም እንደነካት አላቅም አስተናጋጇ ሄዳ ጠቆመች። ያው ፌል አደረገ። ሌላ አንዲው ፕሮጀክት ካነሳ ደግሞ የአህያ ስጋ ሁላ ሞክረን ነበር። ላይክ የአህያ ስጋ በጣም እንትን ነው አሪፍ ነው እንዳልኩ በሬ በግ እየተወደደ ስለመጣ አህያ ደግሞ በጣም አስነ ያለ በየቦታው ነው ያለውና አህያ ከመተሸከም ለምን አትበላም የሚለውን ኮንሴፕት ይዤ ነበርና ምንም ሰው እሱንም ወዶት የአህያ ቁርጡ ላይ ያዘ ነበር። ግን እሱም እንደዚሁ ትንሽ አልተሳካም። ያው ገብቷላ እኔ ለኢትዮጵያ ህዝብ ለመጥቀም ነው መሰረው ስል ፖፑሌሽናችን እየበዛ ነው። ፖፑሌሽናችን እየበዛ በመጣ ቁጥር ደግሞ ከባድ ነው። ለዛ ፖፑሌሽናችን ለመቀነስ ደግሞ እንደዚህ አይነት ነገሮች ያስፈልጋሉ። ገብቷል። ጭራሽ ሰው ሊሞት አልቻለ። እኔ ሰው ለመግደል ነበር። የአህያ ቢዝነሱ ፌል ካደረገ በኋላ ምን ሐሳብ አመጣው? ጤፍ ውድ ነው። ጤፍ ውድ ከሆነ ደግሞ እንጀራ በጀሶ እየቀላቀለ መሸጥ ጀመረ። እንጀራ በጀሶ እየቀላቀለ ስንሸጥ በቃ ሰው አሁንም ኮንክሪት ነው ሰውነቱ። ላይክ ምንም ይቀበላል አልኩ። ኢትዮጵያ ምንም ይቀበላል ወዱና በጣም የሚገርመው ይሄን ጀሶ በእንጀራ ከተቀበለ ደግሞ ምን አመጣው? ሸክላ እየፈጨው እንደ በርበሬ መሸጥ ጀመርኩ። ምክንያቱም በርበሬ ውድ ይሆናል። በርበሬ ደግሞ ገብቷል። የሸክላ መፈጨቱ ጥቅሙ ብዙ ሰው የማይገባው ነገር እንትን ነው። በርበሬ በጣም ሊያቃጥል ይችላል አንዳንዴ። ሸክላ ምንም አያቃጥልም፣ ከለሩን ይሰጠናል። የምንፈልገው ከለር ብዙ ጊዜ የበርበሬ መጠቀሙ ጥቁር እንትን ቀላ እንዲል አይደለም ቀላ እንዲል ነው በሚለው በሸክላ እሱም ከሸፈ እና ሌላው ምን መሰለ፣ ከእነዚህ ፕሮጀክቶች በፊት አንድ ተመራጭ ፕሮጀክት ነበረኝ። እሱ ፕሮጀክት ቢሄድ በጣም ደስ ይለኝ ነበርና ይሄ ፕሮጀክት ምንድን ነው? ዘይት በእግራችን እየረገጥን እንሸጥ ነበር ነው። ቀምሶ ተቀደሱ በዚህ በጣም ነበር ለቤተሰብ ተመራጭ። በጣም በጣም ትርፋማ የሚያደርገን ዘይት እሱ ነበር፣ ያ በሚረገጠው ዘይት እና እሱ ለየት የሚያደርገው ምንድን ነው? ለምሳሌ ስንረግጠው እዚች ጋ ከእግር የማያል እንዲህ ተፍቆ የሚወጣው ዘይት በጣም ለምንድን አላውቅም የሌለ ነው የሚጣፍጠው እና በጣም ተመራጭ ያደረገን ፕሮጀክት ቢሆንም እሱም ከሽፏል። እና ላይክ በጣም ከተቃለ ለመጉዳት በጣም ሞክሬ ነበር። ህዝቡ ግን ምንም ፍንክች አላለም፣ ጭራሽ ይብሶበታል። እና ይሄን ፕሮጀክት የመጣኝ ሀሳቡ ለዛ ነው። ላይክ ለምን ሽንትን ከጁስ ጋር ቀላቅለን ለምን ለየት ያለ ነገር አናመጣም ብዬ ያሰብኩት ከዚህ በኋላ ነው። እና ይሄ ትርፋማ ይሆናል ብዬ አስባለሁ። አይ በጣም ቆንጆ ነው። ትርፋማ ይሆናልን ብለኛ እንጠብቃለን። እሺ፣ አመሰግናለሁ። እሺ፣ አሁን ሰዓቱ እንደምናውቀው ኮሮና ነው እና እነዚህ ምርቶች ከእጅ ንክኪ ነፃ ናቸው። ያ በሱ 100% እርግጠኛ ሆነ የምነግራችሁ ነገር ምርቶቻችን ከንክኪ ነፃ ናቸው። ምክንያቱም ቀጥታ ከ
አንሚሽና ሰው ወደ ቀጣ ወደ ሃይላንድ ነው። እኛ ካስፈለገ ደግሞ ሰርጂካል ጓንት እናረግና ራሳችን እናሸናና ሶዮን ሃይላንድ እዚህ ጋር እንዘለን ሶዮን በደንብ አሸንተን አንድ ጠበታ ሳይቀር አረግፈን ሙሉን በስርዓት ከርናን ጠርገን እናስቀምጣለን። ከዛ በኋላ ወደ ላብራቶሪ ሄዶ መቀመም ይጀምራል ማለት ነውና ላብራቶሪም ሲቀመም በጣም ምርጥ ነው። ሰው ምንም ሽንቱን ጁሱን ማይለይበት ሁኔታ ላይ አርገ ነው እየሰራን ያለ ነውና እሱ ደግሞ ያው ብሶ ቀምሶት ቆመጠጠን አሪፍ ጣም ነው ምናምን ብሏልና ያው የሽንት ግባቱን የሚያቀርቡላችሁ ሰዎች ስለ ጤንነታቸው ምን ያህል ማረጋገጫ አለ? ያው እኛ ስለ ጤንነታቸው ምንም አይመለከተንም። ኮስታቸው የሚወጣው ፈሳሽ ነው፣ ንጹህ ነው ብለን ነው የምናስበው። ስለ ጤንነታቸው ምንም ደንታ የማይሰጠንም፣ ግን በእርግጠኝነት ፈሳሽ ነው። ፈሳሽ ደግሞ ምንም ነገር አያስተላልፍም ብለንም ስለምናስብ፣ ያስተላልፍም ደግሞ ዋናው ሐሳብ ያው ፖፑሌሽን ለመቀነስ ስለሆነ ብዙም እንትን አልሰጠነውም። እነዚህ የሽንት አቅርቦቶች ኬስ ነው በብዛት የምታስመጣቸው? ያው እኛ በየቦታው ነው አከፋፋይና ደንበኛ ያለን፣ ግንብ ስር፣ ትቦ ስር፣ ጢሻ ስር፣ አጥር ስር፣ ወንዝ ዳር እንዲሁም ደግሞ በየቤቱ ያለ ሽንት ቤቶች እና በተለይ የህፃናት ሽንት አሪፍ ነው። እሱን እንጠቀማለን እና እሱ ነው ኤክስፖርትም እናደርጋለን። አሁን ጀምረናል። ቆንጆ፣ በጣም አሪፍ ነው። እንደግፋለን። ቅድም ያነሳቸው ፕሮጀክቶች ነበሩ እንደ በርበሬ፣ ሸክላ፣ ሙዙ፣ የቅቤ ምናምን። እንደነሱ ባይሳካ ፕላን ቢ አለ? ያ ምንጊዜም አንድ ራስን ያው እንደነገርኩ ከውጭ ነው የመጣሁት። ከውጭ እንደመጣ ሰውም እንደተማረም ሰውና ለሀገሩ እንደሚያስብ ሰው ሰውን ሳነሳ አንድ አላማ ይዤ ብቻ አይደለም የምጓዘው፣ አንድ ሀሳብ ብቻ ይዤ አይደለም የምጓዘው። ያሉኝ ሀሳቦች አሉ፣ ድንገት እሱ ባይሆን ብዬ ደግሞ ማስባቸው ነገሮች አሉና ፕላን ኤ እንዳለ ሆኖ ፕላን ቢ ግድ ያስፈልጋል። ፕላን ቢ ካልሰራ ደግሞ ፕላን ሲ ያለ ይቀጥላልና ምንጊዜም ግን ፕላን ኤ ሳካል ነው የምታስበው። ፕላን ኤ ካልተሳካ ፕላን ቢ የኔ የሽንቱ ካልተሳካ ማለት አሁንም ቢከሽፍ ምንድን ያሰብኩት አሁን በየቁርስ ቤቶቹ ምናምን በጣም የሚበላ ምግብ አለ፣ ተጋቢ ነው ሽሮ ምናምን፣ እሱን ተመራጭ የሚያደርገው ነገር አለ ብዬ አስባለሁ። እሱም ምንድን ነው ተቅማጥ በሽሮ ማለት ነው። ሽሮን እና ተቅማጥን ሰው የሚለይበትም ነገር የለም። አንተ ያው መንገድ ላይ ሰው ማን ነው የሽሮ የጣለው ነው የምትለው ከዚህ በኋላ። ግልጽ ነው። ጥያቄዎቹ እንግዲህ ይህን ይመስሉ ነበረ። በእኔና በምን አዲስ ስም እዚህ ድረስ መተህ ውዱ ጊዜን ሰውተህ ቃለ መጠይቅ ስላደረክልን ከልብ አመሰግናለሁ። አመሰግናለሁ። እኔም ከላብራቶሪ እንደመጣሁ ነው የመጣሁት እና እናንተን አክብሬና አክብራችሁ ለጣማችሁኝ በጣም አመሰግናለሁ። እሺ፣ ፕሮዳክቶቹን መቅመስ ይቻላል? ፕሮዳክታችን ይሄን ይመስላል። እንደምታዩት ነው። ሽንቲውን ጁሲውን አይታችሁ ታትለዩትም እና ይሄ ተመራጭና ተወዳጅ የሚያደርገው ምንድን ነው? ሰው አይለየውም ሽንት እንዳለ። እስካሁን አልተነቀም። መርካቶ አካባቢ ትንሽ ጭምጭምታ አለ፣ ዝም ብሎ ነው። አትደንግጡ። ይሄን ፕሮዳክት አሁንም ቢሆን ቤታችሁና ሱቃችሁ ጋር አይጠፋም። ቆምጠጥ ካለ የኛ ነው ማለት ነው። ሌላ ምንም ስጋት አይግባችሁ። እና ከቅድም ጀምሮ እንዲህ እያልኩ ነበርና እያየኝ እኮ አላየኝም። እና እንትን ነው አዋጭ ስራ ነው መኪናውን ላስገዝቶኛል ለማለት ነበረ። ያው አንተ አላየኝ አልጠየቀኝም፣ ጥያቄው ሊቀር ብሎኛል፣ ግን ችግር የለውም። እና ይህንን እንግዲህ ትወዱታላችሁ። በየቤታችሁ ሽንት የሚል ጁስ ብትቀምሱ ለጤንነታችሁም ለሰውነታችሁም አሪፍ ነው። እና እንዴት ነው አሁን እኔ እሱ እንዲቀምሰው ፈልጋለሁ። እና ላይክ ገና እንደታሸገ ነው። ማይነቃብን ፓርት ደግሞ ከላይ በምናቀልጠው ሙድ አለ። ና እስቲ ቅመሰው ና ሀሳብን ስጠኝ። በጣም በጣም አሪፍ የእኔ ሽንት ነው ይሄኛው። በነገራችን የእኔ ሽንት ነው። ለምን በአይጥ አይሆንም? እና አይጥ ደግሞ በየቦታው የምትርመጠመጥ እንስሳ ነች። ለምን ዘይት እየረገጥን እንሸጥ ነበር? እና የሚረገጠው ዘይት በጣም ነበር የሚፈለገው። አይ እኔም ቀምሼ በጣም ወድጆ ነበር። በጣም በተለይ ደግሞ እዚህ ላይ እዚህ መሀል መሀል ከእግሬ መሀል እንዲህ ተፍቆ የሚወጣው ዘይት በጣም ለምንድን አላውቅም የሌለ ነው የሚጣፍጠው። እና አንዳንዴ ደግሞ በጣም ካስቸገረን ሰውየውን ራሱን እንዲይዘንለት ሃይላንድ ዚዘን ይዘ ነው እንዲያራግፈን እንጠቀምበት። ሲቀመም በጣም ምርጥ ነው። ሰው ምንም ሽንቱን ጁሱን ማይለይበት ሁኔታ ላይ አድርገን ነው እየሰራን ያለ ነው እና እሱ ደግሞ ያው ብሶ ቀምሶት ቆመጠጠን አሪፍ ጣዕም ነው ምናምን ብሏል። ና ይሄ ምንድን ነው ቆመጠጠን አላለ። ጥያቄ፣ የሽንት ግብአቱን የሚያቀርብላችሁ ሰዎች ጤንነታቸው ምን ያህል የተረጋገጠ ነው? እኛ ስለ ጤንነታቸው ያው ምንም አንጨነቅም፣ ምክንያቱም